ከጊዜ ወደ ጊዜ ዓለም አቀፍ መዳረሻውን በማስፋት የሚታወቀው የኢትዮጵያ አየር መንገድ ኤርባስ A350-900 አውሮፕላን ህዳር 1 2008 ዓመተ ምህረት ለመጀመሪያ ጊዜ አዲስ አበባ ገብቷል። ኢትዮጵያ አየር መንገድ በ2025 እንግዲህ ያሉትን አውሮፕላኖች ወደ 150 ከፍ ለማድረግ እየተንቀሳቀሰ ይገኛል። በዚህ መሰረት ወደ አገር ውስጥ የሚያስገባቸው ኤርባሶች የመጀመሪያው ኤርባስ A350-900 ዛሬ አዲስ አበባ ገብታለች። እኛም በዚህ ኤርባስ ውስጥ በመገኘት ጉብኝት አድርገናል። አብራችሁን ቆዩ። አየር መንገዱ በ2025 የያዘውን እቅድ ለማሳካት ቦይንግ 777X ኤርባስ 350-1000 እና ቦምባርዴር ኪው 400 አውሮፕላኖችን ለመግዛት ማቀዱ ይታወሳል። የኢትዮጵያ አየር መንገድ አሁን ያስገባው ኤርባስ A350-900 25% ነዳጅ ቆጣቢ ረጅም ርቀት መጓዝ የሚችልና አዳዲስ ቴክኖሎጂዎችን የያዘ ነው ያሉት የኢትዮጵያ አየር መንገድ ዋና ስራ አስኪያጅ የሆኑት አቶ ተወልደ ገብረ ማርያም ናቸው። አንደኛ ይሄ አዲስ ቴክኖሎጂ ነው። አምና ነው ስራ የጀመረው በአውሮፓውያን አቆጣጠር በዚህ አመት መጀመሪያ ማለት ነው ጃንዋሪ አካባቢ። እና በነዳጅ ቆጣቢነቱ በጣም የታወቀ ነው። ከሌሎቹ የኤርባስ አውሮፕላኖች በ25% ነዳጅ ይቆጥባል። ያ ማለት ለአየር መንገዶች ወጪ ይቀንሳል ማለት ነው። ለኛ አካባቢው ደግሞ የበክለት እንትን ይቀንሳል። ምክንያቱም ካርቦን ዳይኦክሳይድ በ25% ይቀንሳል ማለት ነው። አውሮፓ አካባቢ ያለው ስጋት በዚህ በካርቦን ብክለት ይሄ ጥሩ መልስ ነው ማለት ነው። ሌላው ጥገና ወጪ ይቀንሳል። ለመንገደኛው ደግሞ አዳዲስ ፊቸርስ አዳዲስ አገልግሎቶች አሉት። ረጅም ርቀት መጓዝ ይችላል ያለማቆም ማለት ነው። 43000 ጫማ በጣም ሃይ አልቲቲዩድ ነው። ይሄ እንግዲህ ለተርቡለንስ ለመሳሰሉ ነገሮች የተሻለ ፐርፎርማንስ አለው ማለት ነው። ሌላው ደግሞ ፍጥነቱ ማክ 85 ማለት በጣም ፈጣን ማለት ነው። እና ይሄ ተጨማሪ አገልግሎቶች አሉት እንደ አዲስ ቴክኖሎጂ እንደመሆኑ መጠን። የኢትዮጵያ አየር መንገድ ከኤርባስ 14 አውሮፕላኖችን ለመግዛት የተስማማ ሲሆን ሁለት አውሮፕላኖች እንደ አውሮፓውያን አቆጣጠር ሜ 2016 ወደ ኢትዮጵያ ይገባሉ ተብሏል። ቀሪዎቹ አውሮፕላኖችም እንደ አውሮፓውያን አቆጣጠር በ2017 እንደሚገቡም ተገልጿል። እኛ እዚህ በመገኘታችን በጣም ደስተኞች ነን። ኤርባስ A350-900 ተብሎ የሚጠራው ይህን አውሮፕላን ከ41 ደንበኞቻችን 787 አውሮፕላኖችን ታዘናል። እኛ ከዱባይ ወደ አዲስ አበባ በምንመጣበት ወቅት 43000 ጫማ ከፍታ ላይ ሆነን በተረጋጋ ሁኔታ ነው የበረርነው። ይህ ኤርባስ A350-900 አውሮፕላን በአንድ ሰዓት ውስጥ 2.5 ቶን ነዳጅ ይጠቀማል። ይህም አስገራሚና ልዩ ያደርገዋል። የኤርባስ A350-900 መቀመጫዎች ሰፋፊ ናቸው። ተጓዦች ረጅም ጉዞ በሚያደርጉበት ወቅት በድምጽ ካለመረበሻቸው በተጨማሪ የተለያዩ ቴክኖሎጂዎች ተግባራዊ ተደርገዋል። የኢትዮጵያ አየር መንገድ ከኤርባስ ጋር ስምምነት ሲያደርግ የመጀመሪያው ነው። ከዚህ ቀደም ከቦይንግ ጋር ሲሰራ የቆየ ሲሆን ከቦይንግ ጋር ተወስኖ የቆየበትን ምክንያት የኢትዮጵያ አየር መንገድ ዋና ስራ አስኪያጅ የሆኑት አቶ ተወልደ ገብረ ማርያም እንዲህ ብለዋል። ቦይንግ ብቻ ሆነን የቆየንበት ዋናው ምክንያት ያው ቦይንግ ስለጀመርን እና ደግሞ በዚህ በአየር መንገድ ኢንዱስትሪ አውሮፕላኖቹ ተመሳሳይ ሲሆኑ ወጪ ይቆጥባል። የስልጠና ወጪ ይቆጥባል። ለቴክኒሻኖች ስልጠና፣ ለፓይለቶች ስልጠና፣ ለበረራ አስተናጋጆች ስልጠና፣ እንደገና ደግሞ መለዋወጫ የምንይዘው የአውሮፕላን መለዋወጫ ኢንጂን ብዛት
አይኖረውምና ተመሳሳይ ስለሚሆን ካንዱ ወደ አንዱ መላውት ስለምንችል ወጪ ቀንስልናል ሶ በሱ ምክንያት ነው እስካሁን የቆየነው አሁን ግን ያደግን ስንሄድ የአውሮፕላኖቻችን በዛትም እየጨመረ ሲሄድ ዛሬ 77 አካባቢ አውሮፕላኖች አሉ እያንዳንዱ የአውሮፕላን አይነት በራሱ በቂ ቁጥር ይኖረዋል ለምሳሌ አሁን ይሄ አውሮፕላን ስናመጣ ለስልጣና መናወጣው ለፓይለት ስልጣና ለቴክኒሻን ስልጣና ለካቢን ክሩ ስልጣና መላዋወጫ ምን ገዛው አንዴ ነው ዋን ታይም ኮስት እንለዋለን እና ከዛ በኋላ አውሮፕላኖች 14 አዘናል ቀጥለንም 10 አካባቢ እናዚህ ይሆናል ሶ 24 25 ሲሆኑ ወጪው በብዛታቸው ጀስቲፋይ ያረጋል ያዋጣል ያኔ ትንሽ በነበረበት ጊዜ ግን 5 አውሮፕላን 10 አውሮፕላን ለሁለት ለሶስት ሲከፋፈሉ በጣም ውድ ያደርጋቸዋል የኦፕሬቲንግ ኮስታቸው ሶ ዋናው እንትኑ እሱ ነው በአሁኑ ወቅት የኢትዮጵያ አየር መንገድ 76 አውሮፕላኖች በስራ ላይ ያሉት ሲሆን 47 አውሮፕላኖች ደግሞ በትዕዛዝ ይገኛሉ። ኢትዮጵያም ኤርባስ ኤ 350-900 አውሮፕላንን ያስገባች የመጀመሪያዋ አፍሪካዊት ሀገር ሆናለች።